ሃይ እንዴት ናችሁ? በዚህኛው ቪዲዮ ደግሞ የዴይሊ ኤክስፔንስ ፋይል ላይ ሴቭ ያደረገውን እንዴት አድርገን ሰርች እናደርጋለን የሚለውን ነው የምናየው። እስኪ ያለንን ዲዛይን እንየና እዚህ ሰርች የምናደርገው እዚህ ላይ ዴት ጽፎ ሰርች ባይ ዴት ሲል በዛ ቀን እዚህ ላይ በሰጠኝ ቀን የተመዘገቡትን እዚህ ጋር ዘረዝራለሁ ማለት ነው። ሰርች ባይ ሪዝን ደግሞ እዚህ ላይ ሪዝን መርጦ ሰርች ሲል ደግሞ በዚህ ሪዝን የተመዘገቡትን እዚህ ጋር ዘረዝራለሁ ከአንድ በላይም ሊሆኑ ስለሚችሉ ማለት ነው። ኦኬ ስለዚህ ሰርች ባይ ዴትን ክሊክ ኢቨንትን ጀምር ማውስ ክሊክድ ናው እዚህ ጋር አልጎሪዝሙን አንደርስታንድ ለማድረግ ወይ ወርክ ፍሎውን አንደርስታንድ ለማድረግ ስንሞክር ምንድነው እዚህ ጋር የምናደርገው ቴክስት ቦክሱ ላይ የተጻፈልኝን ነገር እቀበላለሁ እዛ ላይ የተጻፈልኝን ነገር ይይዝና ፋይሉ ላይ ያለውን ደግሞ ዳታ በሙሉ አንብቤ ያመጣለሁ ፋይሉ ላይ ያሉኝን በሙሉ አንብቤ ካመጣው በኋላ እያንዳንዷን ላይን በላይን ያሉትን እየቆራረጥኩ ለምሳሌ በዴት ስለሆነ አሁን የተባልኩት ፋይሉን ሴቭ ስናደርግ ፋይሉ የኔ ፋይል ዴስክቶፕ ላይ ጃቫ ትሬኒንግ የሚለው ውስጥ ነው ያለው ዴይሊ ኤክስፔንስ ስለዚህ ይሄንን ፋይል እንደዚህ በኮማ ሴፓሬትድ ሆኖ ነው የተቀመጠው ስለዚህ ይሄን አንዱን አንብቤ ከዚህ ላይ ቀኑን ወስድና ቀኑን ነው ኮምፔር ማድረገው ሰርች ባይ ዴት ስለተባልኩ ማለት ነው ይሄንንም እንደዛ ወስጄ ቀኑን ነው ኮምፔር ማድረገው ስለዚህ ሁሉንም እያንዳንዷን ላይን እቺን ቀኗን እየወሰድኩ ነው ቼክ ማድረገው ቀኗን ለመውሰድ ይሄን በሙሉ ኮማ ሴፓሬትድ ስለሆነ የገባው ኮማ ሴፓሬትድ አሬ ያደረገውና ከዛ አሬ ላይ የመጀመሪያዋን ሴል ወስዳለሁ ማለት ነው የመጀመሪያዋ ሴል ሁሉ ጊዜ ቀን ስለሆነች ማለት ነው ይሄ እዚህ ይሄንን ሎጂክ ተጠቅመን ነው ሰርች የምናደርገው እዚህ የመጀመሪያው string criteria የሚባል ቫሪያብል ይኖረኝና text date dot get text ብዬ ዳታውን አስቀምጣለሁ ከዛ ፋይል ሪደር ኦብጀክት ክሬት እናደርጋለን add ከዛ ፋይል ሪደር የሚባል ኦብጀክት ክሬት ስናደርግ ፋይል ኔም ሰተነው ነው ክሬት የምናደርገው ፋይል ኔሙን add expense ላይ የሰጠነውን ፋይል ኔም መጠቀም እንችላለን ሶርሱ ላይ ኤግዛክትሊ ይሄንን ፋይል ነው የምናነበው ስለዚህ አድራሻውን እንደገና ሄጄ ፕሮፐርቲስ ምናምን ብዬ ቼክ ከማድረግ በዚህ መንገድ ማድረግ እችላለሁ ከዛ ሴሚኮለን አድርገን አሁን ልክ ራይት ላይ እንደነበረው እዚህኛውም ላይ ኤክሰፕሽን ኦከር ሊያደርግ ስለሚችል ሰራውንድ ስቴትመንት ዊዝ ትራይ ካች እንላለን ማለት ነው እዚህ ትራይ ካች ውስጥ በፈርድ ሪደር እንጨምራለን በፈርድ ሪደር ኔክስት አድርጌ ምን አደርጋለሁ በፈርድ ሪደር የሚባለው ኦብጀክት ክሬት አደርጋለሁ በፈርድ ሪደር የሚባለው ኦብጀክት ሪደራችንን ነው የሚጠቀመው አሁን በፈርድ ሪደር የሚባለው ፋይሌን ማንበብ ይችላል ማለት ነው ስለዚህ አንድ ስትሪንግ ላይን የሚባል ስትሪንግ ክሬት አደርጋለሁ ይሄ ማለት እያንዳንዷን ማነባትን ላይን ማስቀምጥበት ማለት ነው ከዛ while loop ክሬት አድርጌ while loop ውስጥ ላይን ላይ አስቀምጥልኝ ይለዋል ኬት ከበፈርድ ሪደር ላይ ክሬት ካደረኩት ኦብጀክት ዶት ሪድ ላይን ብዬ እያንዳንዷን ላይን እዚች ቫሪያብል ላይ እንዲያስቀምጥልኝ አደርገዋለሁ እዚህ ጋር ኖት ነል እስከሆነ ድረስ ኖት ነል ማለት እዚህ ላይ የሚያነባው ነገር እስካገኘ ድረስ ማለት ነው ኦኬ ከዛ እዚህ ጋር የምትመጣውን ቀይዋን አያቻት እዚህ ጋር ሰጀሽን አላት ምንድነው የሚለው add catch clause እዚህ ላይ ሌላ ካሽ ይጨመራል ይሄ የመጀመሪያው ፋይል ኖት ፋውንድ ኤክሰፕሽን
ሊሆን ይችላል ሁለተኛው IO ኤክሰፕሽን ስለዚህ ሁለቱንም ካቾች ይኖሩኛል ማለት ነው አንድ ትራይ ኖሮ ሁለት ካች ሊኖረኝ ይችላል ሁለት የተለያዩ ኤረሮችን ካች ያደርጋሉ ማለት ነው እዚህ ጋር ያያችኋቸው ታይፓቸው ግን ይሄንን እንደዚህ ሲምፕሊ ኤክሰፕሽን ብቻ ብለው ይሄን አያችሁት ኦብሶሉት ይሆናል ማለት ነው ኤክሰፕሽን ካደረኩት ጄነሪክ ስለሚሆን ሁሉንም ከቨር ያደርጋል እያንዳንዷን ኤክሰፕሽን ግን አያለው ካለን እዚህ ጋር ካች ያለን መዘርዘር እንችላለን ናው እዚህ ውስጥ ስንገባ አንድ ላይን አነበብኩ ማለት ነው አንድ ላይን አነበብኩ ማለት እዚህ ፋይሉ ላይ እቺን ላይን አነበብኩ ማለት ነው መጀመሪያ ሲሆን ቀጥሎ ደግሞ while loop ሲደግም ደግሞ እዚህ ጋር ይመጣል ማለት ነው እዚህ እያንዳንዷን ላይን ወደ አሬ ደግሞ እንከፍላለን ያልነውን እዚህ ጋር እንሰራለን እዚህ string array single line የሚባል variable create እናድርግና line dot split አድርገው ላይን ማለት እቺ እዚህ ጋር ያጻፍኳት ማለት ነው እሷን ስፕሊት አድርጋት በምን በኮማ ስለዚህ በኮማ ስፕሊት ሲያደርጋቸው ሲንግል ላይን 3 ትሆናለች ማለት ነው እዚህ if ብዬ single line of 0 ሁሉ ጊዜ ዴት ስለሚሆን ማለት ነው ስለዚህ single line of 0 dot equals ከማን ጋር ኮምፔር አደርጋለሁ እዚህ ጋር ክራይቴሪያ ብዬ ከዴት ላይ ካነበብኩት ጋር ማለት ነው ስለዚህ ይሄ ትሩ ከመለሰልኝ አግኝቼዋለሁ ፋይሉን ማለት ነው እሺ እንደዚህ ደብል ኮቴሽን ውስጥ እናርግለት አግኝቼዋለሁ ፋይሉን ማለት ነው አሁን እዚህ ጋር ስለዚህ ምን አደርጋለሁ txt amount የሚባለው ቴክስት ላይ dot set text ይሄንን እንጽፋለሁ ማለት ነው ያገኘሁት ሶሪ ይሄኛው ግን 0 ሳይሆን አማውንቱ ሁለት ላይ አይደል ያለው 0 ዴት ነው አላችሁ 0 ዴት ላይ 0 ያለው ዴት ነው 1 ሪዝን ነው አማውንት ያለው ሁለት ላይ ነው ስለዚህ አማውንቱን ሁለት ላይ ያለውን ሴት ቴክስት አደርጋለሁ ማለት ነው እሺ ስለዚህ ስኬንን ራን አድርገን ነው ቢልድ ያደረገ ነው እዚህ ፋይሎቻችንን ቼክ እናድርግ ያለን ፋይል ነው ሰርች ማድረግ ያለብን ይሄን እንክፈተው daily expense እዚህ ላይ እስኪ በዚህ ቀን ያለውን ሰርች አድርግልኝ ልበል እዚህ እንደዚህ አድርጌ ሰርች ባይ ዴት ስል 50 ያሳየኛል ማለት ነው አሁን በዚህ ቀን ያለችዋን እቺን ያሳየኝ ማለት ነው እስኪ ሌላን መዝግብ ደግሞ መዝግብ በዚሁ ቀን የላንች 150 ብር saved successfully ይለኛል ሰርች ላይ አሁን እሱን ቀን ሰጥቼ ሰርች ስል አሁን 150 ሚሊዮን ነው የሚያመጣው እዚህ ጋር ግን ያለኝ በዚህ ቀን ሁለት ነው ያለኝ ስለዚህ አንደኛውን 50 አንተቶ ይሄኛውን ነው ያሳየኛል እኔ ግን ሁለቱንም ወደ ታች ዘርዝሮ እንዲያሳየኝ ነው የምፈልገው ስለዚህ ምን እናደርጋለን እዚህ ጋር ለያንዳንዱ ሉፕ ባደረገ ቁጥር እዚህ ቴክስት ላይ መጻፍ የለብኝም እዚህ ጋር አንድ ቫሪያብል ዲክሌር እናድርግ ለምሳሌ ሰርች አድርገን ያገኘነው ፋውንድ እዚህ ላይ እናስቀምጣለን እንበል ይሄ አሁን ምንድነው ማረጋው ፋውንድ ቫሪያብል ላይ ምን ታረጋለህ ከዚህ በፊት ፋውንድ ላይ የነበረው በኒው ላይንስ አዲስ መስመር ላይ ማንን ያደርጋል ሲንግል ላይን ኦፍ ቶን ማለት ነው ሁለተኛው ስለዚህ ይሄ ፋውንድ መጀመሪያ ሲነሳ ባዶ ነው ስለዚህ ባዶ ሲደመር አንድ ከዛ በሚቀጥለው ሉፕ አድርጎ ሲመጣ ግን ቅድም ያስቀመጥንበትን ይዛል ስለዚህ እሱ ላይ ሲደመር ብሎ ነው ይሄንን የሚያስገባልኝና እቺ ኒው ላይን እንዲሆን ታረግልኛለች ስለዚህ ይሄ while loop ሲያልቅ
txt amount ላይ ዶት set text ብዬ ይሄን foundን ማስቀመጥ እችላለሁ ማለት ነው found concatenate ተደርጎ የመጣው ስለሚሆን ማለት ነው እስቲ አሁን እቺን ቀን ኮፒ እናድርግና በዚህ ቀን ሰርች ስናደርግ ሁለት መምጣት አለበት ማለት ነው search by date እዚህ ሁለት ይመጣልኛል ማለት ነው ኦኬ እዚህ በዚሁ አይነት search by reason የሚለውን ደግሞ እናንተ ትሞክሩታላችሁ ማለት ነው አሁን ወደ show all expense next video lesson ላይ show all expense የሚለውን እንዴት እንሰራለን የሚለውን እናያለን እናመሰግናለን ቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን